የቅሚያ ወንጀል ፈጽመው በፍሳሽ መረጃ ውስጥ በመግባት ለሰዓታት የቆዩ ሁለት ግለሰቦች በቁጥጥር ስር ዋሉ ዋና ሳጅን ዘላለም አበበ ተጠርጣሪዎቹ በኮልፍ የቀራኔው ክፍለ ከተማ ወረዳ 9 ልዩ ቦታው አጉስታ አካባቢ የአንዲት ግለሰብን የእጅ ቦርሳ ቀምተው በፍሳሽ መውረጃ ቱቦ ውስጥ ይገባሉ በክፍለ ከተማው ፖሊስ መምሪያ የአጉስታ አካባቢ ፖሊስ ጣቢያ አባላት የግል ተበዳይ ባሰሙት የደረሱልኝ ጥሪ ከአካባቢው ማህበረሰብ ጋር በመቀናጀት ባደረጉት ብርቱ ጥረት ከረጅም ርቀት የቱቦ ውስጥ ጉዞ በኋላ ተጠርጣሪዎቹን በቁጥጥር ስር እንደዋሏቸው የፖሊስ ጣቢያው የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አክሊሉ በላቸው ተናግረዋል ፖሊስ በከፍተኛ ከአካባቢ ህብረተሰብ ጋር በመተባበር አሯሩጦ ለመያዝ ጥረት አድርጓል ነገር ግን እነሱ ወንጀሉ ድርጊቱን ከፈጸሙ በኋላ ትቦ ውስጥ የፍሳሽ ማስወገጃ ትቦ በጣም ረጅም ርቀት ያለው ከ450 ሜትር በላይ ርቀት ያለው ነው ውስጥ ለውስጥ እነሱ የሄዱበትን ከፍተኛ ሽታ ቆሻሻ ያለው የፍሳሽ ማስወገጃ ነው እዛ ውስጥ ገብቷል ፖሊስ እዛ ውስጥ ገብቶ ከፍተኛ ርብርብ በማድረግ 11 ሰዓት ላይ ነው የወንጀል ድርጊቱን የፈጸሙት የወጡት ማታ ከምሽቱ ሁለት ሰዓት አካባቢ ነው ከሶስት ሰዓት በላይ በፈጀ የሚያዝ ስራ የክትትል ፖሊስ አባሎቻችን እንዲሁም ደግሞ የወንጀል መከላከላዊ ፖሊስ አባሎቻችን ተሳትፈውበት ተጠርጣሪዎቹ ከፈጸሙት ወንጀል ከወሰዱት ኤግዚቢት ጋር ተይዟል ማለት የግል ተበዳይ ወይዘሮ ጻይ ጌታሁን ተጠርጣሪዎቹ የእጅ ቦርሳቸውን ቀምተው በፍሳሽ መውረጃ ቱቦ ውስጥ ቢገቡም ፖሊስ በአፋጣኝ ቦታው ላይ ደርሶ ግለሰቦቹን በመያዝ ሞባይላቸውን በማስመለሱ መደሰታቸውን ገልጸዋል ከላይ ከታች እየሮጡ እየተሯሯጡ ወንጀለኞችን በዚህ መልኩ ጭቃ ለብሰው ጭቃ ተለውሰው እዛ ውስጥ አንተ ሚሊዮን አይደለም የፈለገ ቢከፈል እዛ ውስጥ ይገባሉ ብሎ ማንም አይገምትም ፖሊስ ግን ባደረገው ጥረት ባደረገው የራሱ ስትራቴጂ እነዚህ ወንጀለኞች አውጥቶልኛል ይዞልኛል ያደረጉትን ጥረት በዚህ አጋጣሚ እጅግ አመሰግናቸዋለሁ ለፍሳሽ መውረጃ ተብለው በመንገዶች ግራና ቀኝ የተሰሩና ክፍት የሆኑ ቱቦዎች ለወንጀለኞች መደበቂያ ስለሚሆኑ የሚመለከታቸው አካላት መፍትሄ ሊሰጧቸው እንደሚገባ ምክትል ኢንስፔክተር አክሊሉ አሳስበዋል መዘጋት ያለበት ቦታዎች ፍሳሽ ብቻ ሊያስወግዱ በሚችሉ መልኩ ወንጀል ፈጽሞ ተጠርጣሪዎች ወንጀል ፈጻሚዎች ሊሸሸጉ የማይችሉባቸው ሁኔታዎች ሊያመልጡ የማይችሉባቸውን ሁኔታዎች መፍጠር እንደሚያስፈልግ ያሳያል እና ፍሳሹን ብቻ ሊያስወግዱ የሚችል ሰዎች ገብተው እዛ ውስጥ ሊደበቁ ሰዎች ላይ ጉዳት ሊያደርሱ የማይችሉበት ሁኔታዎችን መፍጠር ያስፈልጋል